ሰላም ዩቲዩብ ላይ ብሎ ተመልሰናል። ዛሬ እንግዲህ ሲኒናውትን ሞክራለን። እንግዲህ የሳን ፍራንሲስኮ ኒናውት ያው ከሳን ፍራንሲስኮ ትንሽ ወጣ ብለን ያለ ነው። የሳን ፍራንሲስኮ ኒናውታቸው እስቲ ከኤልኤ አንድ ነው አይደለም። በዚሁ መሳስን በላላም ቪሎግ አንሰራላችሁም ያ እንዳይቋረጥ ይላችሁ። ለማንኛውም ኢንናውትን ያለ ነው። አንድ ነገር ስለ ኢንናውት ልንገራችሁ። ምግባችሁ የትም ስቴት ብትሄዱ አይለወጥም። ብዙ ስቴት የላችሁም ግን ብዙ ጊዜ አይለወጥም። አንድ አይነት ምግብ ነው ያላችሁ ሁሉም ቦታ ማለት ነው። እና እስቲ ራራ ሰፊ ነው እናንተ አንተስ ሰፊ ነው? አይ ሁሉም ቦታ እንደዚህ ነው እኛ ጋር። ኦኬ አራ እዛ አንተ ተራ በተራ ነዘ ተራ በተራ ነዘ ያ ይህ ቪዲዮ መታየት ከስካይ ዳይቭ በኋላ ነው። ከስካይ ዳይቭ ከ10 ደቂቃ በኋላ እዚህ ደርሰናል። ስካይ ዳይቭ አድርጌ በጣም ደስ ብሎኛል። ቪዲዮን ካላያችሁ ሄዳችሁ ቼክ አድርጉት። ኢት ዋዝ ዘ ቤስት ሞመንት ኤቨር። አይ ካን አይ ጌት አ 4x4 ኖ አኒየን ያ አኒማል ፍራይ አንድ አ ስሞል ድሪንክ 1577 ኦል ራይት ቴንክ ዩ አይ አዝጃለሁ እንግዲህ ያዘስኩ 3x3 በርገር አኒማል ስታይል ማለት ነው። ፍራይስ እና ቻክሌ ሼክ። ሼክ አዘነው ለካ። ስንት ብር ይከፈልከው? ስንት ብር ይከፈልከው? 11 ብር። አራቀር ኦ 3x3 ነው 4x4 ነው ያዘስኩ። ኦ 4 ማለት ምር ኤ ምትሪ 4x4 ሺ 4x4 ከዚህ በልቶ ያቃል ሆዳም ኦ ሶ ነክ አኔንግ። እንግዲህ ያው እንደነገርኳችሁ ከስካይ ዳይቭ በኋላ ነው ይሄ ቪዲዮ የምንሰራው። ስካይ ዳይቭ ዋዝ ጉድ በጣም አሪፍ ነው። እንደነገርኳችሁ አልፈራውም ለምን እንደሆነ አላውቅም። እስካሁን ምናልባት እስቲ ቪዲዮ እንግዲህ እስካሁን አላየሁትም የተቀረጸውን ቪዲዮ ስዘል ምናምን እሱን ካየሁ በኋላ ምናልባት አሩ ነው። በተረፈ ግን እድሉን ካገኛችሁ ለመዝለል አትፍሩ። ቲክ ትራይ አትፍሩ አይደለም ነቢያት ያ አሪስክ ስትወስዱ ነው ሁሉ ጊዜ አሪፍ ኤክስፒሪየንስ የሚኖራችሁና እና ጃኒ ከዚህ በላይ የበለጠ ሪስክ አይወስድም። You know, I've been taking risks, but this one is different. Lifetime risky, lad. Because you have a Caspi Slayer, is that it? Caspi, not Caspi, my lad. So then Elon Musk. Elon Musk. Rabon Albata, one of them in Nagar. See, Rabon, of course, Albata. Yeah, like, you don't have to go in the neighborland. You don't have to go in the neighborland. Yes, sir. Huh? Yeah. No, no. Yeah, Albata, no. Albata, no. Baka, what time? You're a kabar, ma'am, ta'an, ta'an. የነቢያት ምግብ ደርሷል ለያመጣ ይዷል። ኢኒናውት እንደምታዩት በጣም ሰፊ ነው። አክቹሊ እንደዚህ አይነት ኢኒናውት ኤል ያታገኙም ላይክ ሲሪየስሊ ዲ ሳስበውን ማለት ነው። የለም ኤል ውስጥ እንደዚህ አይነት ሰፊ ኢኒናውት አረ የለም። ነባ እንግዲህ ተጠገረረች ነው ዛጋ እዩት ነባን በእና 3x3 ያዛ እናቴ እስቲ እንዴት ነው? Oh my god, damn. See. Oh shoot. Huh? Animal fries muslimi. No, I animal burger mucha animal. Is that pico? Hmm? Is that pico? Animal style burger din no? Animal style burger? Yeah. Oh shit. Design basam chalak. Honest. Yeah. See, senta nagar yole ke ye micha inte gravy nagaru mi daragebatal. Not just a pico. Ye hay daragellem. Eshi. Na pico li daragebatal animal style burger. Oh, animal style burger. Ala ala imokran imokran anak. Yeah. Cancel my order. ነገርም ተቃጣሪ አንደጂ ኮምፒውተር አለ እ ከቻፕን ተማርከው ኦሽ አረ ይወላችሁ ከሳቡ ማለት ነው። እንደዚህ ነው የሚጠቀሙት ከትልቅ ሰው መማሪ ነው። እቺ እንደዚህ አይደለም ይሄ ይለጣጣል። አክቹሊ ይለጣጣችሁ ነው የምትጠቀሙት። እንደዚህ ብዙ እንዲዝላችሁ አያ እዚህ ሀገር ትልቅ ሰው አብራችሁ መኖር አሪፍ ነው። ከታላቅ መማር ነው ከመር አየም እንዴት እንደሰፋ ዘኒክ እንደሆነ ላይ ደስ አር ዩ ሲሪየስ ዋን ናው ቢስ ከዛ እስኪ መጣ እኔ 4x4 ስላዘዝኩ የሚጠጣው ስሞል ያረኳት እና ከአኒማል ፍራይዝ ጋር በጣም ብዙ ነው የሚጠጣ ያን ያለ ዌስት ማረግ ነው አሮ ነው ማርታ ካለች እዚህ ስመጣ 7 አፕ ትንሽ ግማሽ ከዛ በኋላ እዛ ጋር እና ለምን ይዳርግበታለሁ ማለት ነው። ትንሽ ከበዛ ደግሞ ትደፍታላችሁ አስቀምጡና ደባላችሁ ታመጡና ከዚህ ጋር
ለምን እንደሆነ አላቀም የኔ እየቆየ ነው ነቢያት እዛ ጋር ነው ላይ ነው ያለው ቆየ የኔ ምንድን ነው የኔ ያለ የኔ ምን 4x4 ስለሆነ ነው አደረበትኩ ኦኬ ወጣ መጣ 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 41 እንብላ እኔ እንብላ ለምርጎኛ እና ከሰማይ ዘለልኩ መስራሉ ወይ ጉድ እንዴ ወንበር ላይ ለወረ ዘላር ነው እያ ሻሽ ሰላም ይያለ እንዴ ለማረጎ እሺ ኩርበ አንተ እዚ እኔ ነው አትከኝ ሆነ ፕሮፌሽናል ነገር ይመስል ሰፊ ነው ደሞ አንተ I don't know what to do. እኔ እናት እና ቺክፍሌ ለኔ ይበታል እንሽ ይዘጋኛል አንዳንዴ እንት ቺክፍሌ ይዘጋ እንታ ምን ዘይት ከበት በዛም እንት ሲበዛ ይሆናል አንተ አንተ ግን ልብሱ ማረግ ነበረብህ ላባ ያስገባ ነው ሲሂ የምር ነው በጣም ርቦ ነበር ትላንት አክቹሊ በዚህ ሰዓት የበላነንና እንደቀልድ አንድ ቀን ነው ካለ ሰው ቁርስ ምሳ አራት ነው የሚበላ እንደዚህ መስራት አዎ እንደዛ ነው መስራት ይበላሽ በቀን አንዴ ነው የሚበላው ምን ታመስገን ነው ለዚህ አረጋም ሰርፕራይዝ ነው ማረጋችሁ ባንዴ ድሮፕ አረጋችሁ አለ ማለት ሳምንቱ ሙሉ የሚሞላ ቪዲዮ አለ አመሰ እኛ ጋር የመጫዳሽ አቀን ትላለ ያ ዛሬ ከሰዓት ነው ወጣት ያ ባንክ አካውንት ወዴት አባት ቢወጣስ ምን ብዙ ብር ቢወጣስ ቀን ቢቀየር ቢወጣስ ምን ችግር አለ እንደዚህ ምን ኤክስፒሪየንስ ተደርጎ ማረም አምነኛል ስኩት እንትን ሮለር ኮስተር ይወጣ ግዜ ከዚህ በላይ ፈርቼ ያለው አውዝ ባትሽ ማሰብ ከዛ እንዴ ከሬስ ወጣ አሁን ከዚህ በላይ በለጠ ነው እና ምን ይላል ዋው እንቅልፍ ወሳኝ ነው አንዴ ጋይስ ነው ለማን አ በጣም ጠግብ ያለው የመጨረሻ አንድ ሉግረስ እቺ
እንዴ ገመሻታለብ? አስማን በስማን what a beautiful day. እንግዲህ አሁን ወደ ሳን ፍራንሲስኮ ልንመለስ ነው። አሁን ትሬሲ ነው ያለነው ስካይ ዳይቭ ያረግንበት ቦታ። ይሄን ቪዲዮ አውቄ ነው ለብቻ ያረኩትኝ። ያ